ስብሐት ምስለየራብሁ ወመንፈስ ቅዱስ። እንደምን ሰነበታችሁ ውድ የሎቱ ስብሐት ቻናል ቤተሰቦች። ዛሬ ደግሞ እናንተን ያስተምራል ብለን ያሰብነውን ስለ እመቤታችን ንጽህና፣ ቅድስና፣ ትህትና፣ ዘላለማዊ ክብር የተለያዩ መጽሐፍቶችን ዋቢ በማድረግ የመምህር ሄኖክ ኃይሌንና የመምህር ይገረም ርእየቱን መጽሐፈ አክሲማሮስን አቀናጅተን እናቀርብላችኋለን። እስከ መጨረሻው ድረስ አብራችሁን ሁኑ። ዲያቆን ሄኖክ ኃይሌ ቃና ዘገሊላ ጥር 2007 ዓ.ም። አንዳንድ ሰዎች ደግሞ እመቤታችንን ያከበሩ መስሏቸው፣ አይ ለነገሩ መከበር እኮ ይገባታል፣ ምክንያቱም ምንም ቢሆን እኮ የወለደችው አምላክን ነው ደግሞ ይላሉ። ይህም ንግግር ጥሩ ነው፣ ግን ትንሽ ችግር አለበት። አባቶቻችን ምሳሌ ሲመስሉ ምን ይላሉ? ጦጣ ከዛፍ ላይ ወጣ ሳለ ድንገት ጅብ መጣባት ይላሉ። የዮሐንስ ወንጌል ምዕራፍ 2 ቁጥር 1። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። ወንጌላዊው ዮሐንስ እመቤታችንን የጠራበት መንገድ። ቅዱስ ዮሐንስ እመቤታችንን በዚህ ታሪክ መግቢያ ላይ የኢየሱስ እናት ብሎ ጠርቷታል። ይሄ ሐዋርያ በጻፈው ወንጌል ላይ የራሱን ስም እንኳን አንድ ጊዜ ያልጠራ ትሑት ሰው ቢሆንም የእመቤታችንን ስም የጠራበት መንገድ እንዲሁ የምናልፈው አይደለም። በወንጌሉ እመቤታችንን 8 ጊዜ አንስቷታል። የዮሐንስ ወንጌል ምዕራፍ 2 ቁጥር 1፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 42፣ የዮሐንስ ወንጌል ምዕራፍ 19 ቁጥር 25 እስከ 26 8 ጊዜ ሲጠራት፣ ግን አንድ ቦታ ማርያም ብሎ በስሙ አልጠራትም። የጠራት የኢየሱስ እናት እናቱ ብቻ ብሎ ነው። ቅርብ ባይሆን ነው እንዳንል ወንጌሉ ድንግል ማርያም በመስቀል ስር ለዮሐንስ ተሰጥታው ከዚህ ሰዓት ጀምሮ ወደ ቤቱ ወሰዳት ይላል። የዮሐንስ ወንጌል ምዕራፍ 19 ቁጥር 27 ሥጋዋን መላእክት ነጥቀው ወደ ሰማይ ሲወስዱትም አብሯት ተነጥቋል። ይህ ሐዋርያ በወንጌሉ 14 ጊዜ ማርያም የሚባሉ ሴቶችን ስም ቢጽፍም አንድ ቦታ እመቤታችንን በስሙ አልጠራትም። ነገሩን አልን እንጂ እሱማ መጽሐፍ ቅዱስን ስንመረምር አምላክን ከወለደች ጀምሮ ከመላእክት ወገን ሆነ ከሰዎች ወገን እርሷን የጠሩበት መንገድ ሲቀየር አይተናል። አምላክን ከመጸነሷ በፊት ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ ሲሉ የነበሩ መላእክት ከወለደች በኋላ ግን ሕፃኑንና እናቱን ይዘ ወደ ግብፅ ሽሽ ሲሉ እናገኛለን። የሉቃስ ወንጌል ምዕራፍ 1 ቁጥር 30፣ የማቴዎስ ወንጌል ምዕራፍ 2 ቁጥር 13። አክስቷ ኤልሳቤጥን ልንጠይቅ በሄደችበት ጊዜ ኤልሳቤጥ የጌታዬ እናት አለቻት እንጂ እንደ ዝምድናዋ ማርያም ብላ አልጠራቻትም። የሉቃስ ወንጌል ምዕራፍ 1 ቁጥር 43። ይህ የሆነበት ምክንያት ለድንግል ማርያም እጅግ ታላቅ የክብር ስሟ እናቱ፣ የኢየሱስ እናት፣ የጌታ እናት፣ የአምላክ እናት የሚለው ስም ስለሆነ ነው። አንዲት እናት የታወቀ የከበረ ዝነኛ ልጅ ካላት ከስሟ ይልቅ የገሌ እናት ተብላ መጠራቷ የተለመደና ተገቢ ነው። እመቤታችን ሰማይና ምድርን በእጁ ለዘረጋው ለገናናው አምላክ ለእግዚአብሔር እናቱ ሆናለች። ስለዚህ ሐዋርያው በስሟ ከመጥራት ይልቅ በክብር ስሟ የኢየሱስ እናት ብሎ ሊጠራት ወደደ። ይህን ቅዱስ ዮሐንስ የመላእክቱን የቅዱሳኑን ትውፊትና የጉባኤ ኤፌሶንን ውሳኔ ይዘን ዛሬ እኛም ማርያም ከማለት ይልቅ ወላዲተ አምላክ፣ እመ አምላክ፣ እመቤታችን፣ እመ ብርሃን እንላታለን። የማያቋርጠው የእመቤታችን ትህትና። እመቤታችን በቃናው ሰርግ ቤት የተገኘችበት ምክንያት የገሊላ አውራጃ ሰው በመሆኗ ነው። ቅዱስ ገብርኤል ወደ እርሷ የተላከውም ናዝሬት ወደምትባል ወደ ገሊላ ከተማ መሆኑ ይታወቃል። የሉቃስ ወንጌል ምዕራፍ 1 ቁጥር 26። እርሷም የሀገር ሰው በመሆኗና በደግነቷ በዚህ ሰርግ ቤት ተገኝታለች። ወደ ሰርግ ቤት በመምጣቷ የምናስተውለው ትልቅ ቁም ነገር የእመቤታችንን ትህትና ነው። እመቤታችን
ከፍጥረት ሁሉ ተለይታ ፈጣሪዋን ለመውለድ የተመረጠችበት አንዱና ዋነኛው ምክንያት ትህትናዋ ነው። ወደ ትሁታን መንፈስ ወደ ተሰበረ ሰው ይመለከታል በማለት የተናገረው ልዑል እግዚአብሔር እመቤታችንን ከሌሎች በላይ ሆና ያገኘበት አንዱና ዋነኛው ምክንያት ትህትናዋ ነበር። እርሷም ስትጸልይ የባራይቱን መዋረድ አይቷልና ብላክ አንስተ ዓለም ለይቶ የመረጣትን አምላክ በእሷ ላይ ምን እንዳየ ነግራናለች። ትንቢተ ኢሳያስ ምዕራፍ 57 ቁጥር 15፣ የሉቃስ ወንጌል ምዕራፍ 1 ቁጥር 48። ቅዱስ ያዕቆብ ዘስሩግ የእመቤታችንን ትህትና ከሌሎች እንደ አብርሃም፣ እንደ ሙሴ፣ እንደ መጥምቁ ዮሐንስ ያሉ ትሑታን አበው ጋር ካስተያየ በኋላ ነገር ግን በምድር ላይ እንደ ማርያም ራሱን ዝቅ ያደረገ ሰው የለም፣ በዚህ ምክንያት እንደ እርሷ የከበረ ማንም አለመኖሩ በግልጥ የሚታይ ነገር ነው ብሏል። እመቤታችን የአምላክ እናት ሆና ፈጽሞ ያልተለወጠና የማያቋርጥ ትህትና ነበራት። ከሰው ልጆች ሁሉ እንደ እመቤታችን ያለ ትህትና ያለው የለም። ከፍጥረታት ሁሉ በላይ የሚያደርጋትም አምላክን የመውለድ ክብር መሸከም የቻለችበት ታላቅ ትህትና ነበራት። ትዕቢት ብዙ ፍጹማንን ሳይቀር የጣለ እስከ ሕይወት ፍጻሜ ድረስ የማይለቅ ፈተና ነው። ወደ ሰማይ በቅድስና መሰላል የወጡ ብዙ ቅዱሳን ጥቂት ሲቀራቸው የወደቁት በትዕቢት ነው። ክብሩና ጸጋው ሲጨምር ጠባዩ የማይለወጥ ሰው የለም። አንድ አባት እንዲያውም ጸጋንና ክብርህን አትስጠኝ፣ ጸጋና ክብርህን ከሰጠኸኝ ደግሞ መሸከም የምችልበትን ትህትና ስጠኝ ብለው እስከ መለመን ደርሰዋል። እመቤታችን ግን ማንም ያልደረሰበትና ሊደርስበትም የማይቻለውን የእናትነት ክብር ይዛ በመላእክት አንደበት ተመስግና ለቅጽበት እንኳን አልተመካችም። ሰው በተጋድሎ እንደ ሰማዕታት፣ እንደ ጻድቃን፣ እንደ ቅዱሳን መሆንና ከደረሱበት ክብር መድረስ ይችላል። የድንግል ማርያም ክብር ግን ሊደረስበት የሚቻለው የለም፣ ሊደርስበት የሚቻለው የለም። ይህም ክብር አምላክን ጸንሶ የመውለድ ክብር ነው። አምላክ ሰው መሆን ደግሞ አንድ የተፈጸመ ነውና ሊደረስበት አይቻልም። ቅዱስ ኤፍሬም በትህትና የተናገርሽ ተራራ ሆይ ብሎ ያመሰገናት ይህቺ ድንግል እንደ ተራራ ከፍ ያለች ስትሆን ራሷን እንደ ሸለቆ ዝቅ አድርጋለች። እንዲህ ያለ የምስጋና እጅ መንሻ እንደምን ይደረግልኛል ብላ በልቡ አሰበች። በዚህ የእናትነት ትህትና እጅግ እናደንቃለን። ድንግል ሆይ እንዲህ ያለ የእጅ መንሻ እንደምን አይደረግልሽም? የተመረጥሽው ሰማይና ምድርን ፈጣሪ ልትወልጅ አይደለምን? እሳተ መለኮትን ተሸክመሽ ሰማይና ምድርን የማይችሉትን ችለሽ እንዲህ ያለ የምስጋና እጅ መንሻ እንደምን አይደረግልሽም እያልን እናመሰግናታለን። አምላክን ከጸነሰችበት ሰዓት ጀምሮ እመቤታችን ከፍጥረት ሁሉ በላይ የሚያደርጋትን ክብር ተጎናጽፋ እያለ ለቅጽበት አልታበየችም። በሶስት መንገድ ማለትም በሐሳቧ፣ በንግግሯ፣ በሥራዋ ትህትናን አሳይታለች። ሰማያዊ መልአክ አደግድጎ እያመሰገናት እንዲህ ያለውን የምስጋና እጅ መንሻ እንደምን ይሉታል ብላ በልቧ በማሰብ በሐሳቧ ትሑት እንደሆነች አሳይታለች። በንግግሯ ደግሞ ከመጸነሷ በፊት ከጸነሰችም በኋላ ራሷን እነሆኝ የጌታ ባሪያ የባሪያይቱን መዋረድ አይቷልና በማለት በትህትና ጠርታለች። ቅዱስ ያሬድ እንዘ አመቱ እሞ ረሰያ እንዳለ እግዚአብሔር ባሪያው ስትሆን እናቱ አደረጋት፣ እርሷ ደግሞ እናቱ ስትሆን ራሷን ባሪያ አደረገች። በተግባር ደግሞ ትህትናዋን ያሳየችን ከመልአኩ ብስራት በኋላ ባደረገችው ጉዞ ነበር። እንደ ጸነሰች በእመቤት ደንብ ልቀመጥ ሳትል ወደ ተራራማው ወደ ኤፍሬም ሀገር ኤልሳቤጥን ለመጠየቅ ተፋጥናለች። የአምላክ እናት ሆና እያለ የነቢዩ እናት ኤልሳቤጥን ተሳለመቻት። በስተርጅና የጸነሰችውን ኤልሳቤጥን ስትንከባከብ ሶስት ወራት ቆይታለች። የሉቃስ ወንጌል ምዕራፍ 1 ቁጥር 56። አሁን ደግሞ በታላቅ ትህትናዋ በሰርግ ቤት አስቀድማ ተገኘች። መገኘቷ ብቻ ሳይሆን ሰርግ እንደተጠራ እንግዳ በክብር ወንበር ተቀምጣ መደሰት አልመረጠችም። የሰርግ ቤቱ ወይን ጠጅ ማለቅ ከደጋሾቹ ቀድሞ ያስጨነቃት እሷን ነበር።
በማያቆም ትትናዋ የምትደነቀው መቤታችን በቃና ሰርግ ቤት ውሏዋ ከክብር እንግዶች ጋር ሳይሆን ከአገልጋዮች ጋር ነበረ። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ኤጲፋኒዮስ ስለ ፀሐይ አፈጣጠር እንዲህ ብሎ ተናግሯል። እመቤታችንም ከፀሐይ 7 እጅ እንደምታበራ ቅዱሳን መጻሕፍቶች ይመሰክሩልናል። ኤጲፋኒዮስ በመጠኑም ቢሆን ስለ ፀሐይ አፈጣጠር ይናገርና እመቤታችን ምን ያህል የከበረች እንደሆነች ለማሳየት ከፀሐይ 7 እጅ እንደምታበራ ደግሞ መጻሕፍቶች ይገልጡልናል። መጽሐፈ አክሲማሮስ ክፍል 1 ዘረቡ ቁጥር 91 እግዚአብሔር በዕለተ ረቡ ማክሰኞ ማታ በጊዜ ሰርክ ለረቡ አጥቢያ ምንና ምንን ፍጥረታት ፈጠረ ቢሉ ፀሐይና ጨረቃን ከዋክብትን ፈጠረ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 12 ተፈጥሯቸውስ ከምን ነው ቢሉ የፀሐይ ሰሌዳ ከእሳትና ከነፋስ ፈጠረ። ይህም ይታወቅ ዘንድ በእሳትነቷ ትተኩሳለች፣ በንፋስነቷ ትሄዳለች። ዳግመኛም የጨረቃና የከዋክብትን ሰሌዳ ከነፋስና ከውሃ ፈጠረ። ይህም ይታወቅ ዘንድ በነፋስነታቸው ይሄዳሉ፣ በውሃነታቸው ይቀዘቅዛሉ። የፀሐይ ሰሌዳን ከእሳትና ከነፋስ የከዋክብትና የጨረቃን ሰሌዳ ከውሃና ከነፋስ ፈጠረ ካልን ብርሃናቸውን ከወዴት አምጥቶ ፈጠራቸው ቢሉ ከዚህ ለይኩን ብርሃን ብሎ ከፈጠረው ብርሃን የስንዴ ቅንጣት ያክል አምጥቶ ለፀሐይ ቀባት። መጽሐፈ ሄኖክ ምዕራፍ 21 ቁጥር 54 እስከ 57 ያቺንም የስንዴ ቅንጣት የምታክል ብርሃን ቀብቶ ለመላእክት ቢያሳያቸው ለማየት አልተቻላቸውም፣ አስፈራቸው እንጂ። ከዚህ በኋላ እግዚአብሔር ይህቺ ስለ መላእክት እንኳን ያልተቻለች ለሰውስ አትቻልም ብሎ ከብርሃኗ ከፈላት። እንደምን አድርጎ ከፈላት ቢሉ ያቺን የስንዴ ቅንጣት የምታክለውን ብርሃን ከሰባት ከፍሎ ሁለቱን እጅ ለጨረቃ ቀባት፣ አምስቱን እጅ ደግሞ ለፀሐይ ቀረ። መጽሐፈ ሄኖክ ምዕራፍ 22 ቁጥር 4 እስከ 6 ከዚህም ለፀሐይ ከቀረው አምስት እጅ ብርሃን አንዱን እጅ አንስቶ ለከዋክብት ቀባቸው። አራት እጅ ለፀሐይ ቀረ። ከዋክብትም ሲቀባቸው ሁሉንም አስተካክሎ አልቀባቸውም፣ እንደ ክብራቸው አበላልጦ ቀብቷቸዋል። በክብር አንዱ ኮከብ ከሌላው ኮከብ ይለያል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 41 እስከ 42 ከዚህም ለፀሐይ አራት እጅ ከቀረው ብርሃን አንድ እጅ አንስቶ ማያትን ደመናትን ቀባቸው። ሦስቱ እጅ ለፀሐይ ቀረ። ፀሐይም አሁን እንደምናያት ሆነች። ከዚህ በኋላ መላእክት የፀሐይን መሞቅ፣ የጨረቃን መድመቅ፣ የከዋክብትን ብርሃን መበላለጥ አይተው እነዚህን ብርሃናት ለፈጠረ አምላክ ክብር ምስጋና ይገባዋል እያሉ እልል አሉ፣ ፈጣሪያቸውንም አመሰግኑ። መጽሐፈ ኢዮብ ምዕራፍ 38 ቁጥር 7 እመቤታችን የምሕረት አማላጅ ናትና ለሰው ልጆች ሁሉ ለፍጥረተ ዓለም ምሕረትን ስለምትለምን የምሕረት ቃል ኪዳን ወይም ኪዳነ ምሕረት ተብላ ተጠርታለች። ኪዳነ ምሕረት ማለት የምሕረት መሐላ ማለት ነው። ከእመቤታችን ከ33ቱ በዓላተ እግዝእትነ ድንግል ማርያም አንዱ ነው። እመቤታችንም ከጌታችን መቃብር እየሄደች በምትለምንበት ጊዜ አይሁድ ለምቀኝነት አያርፉምና ምን ልታመጣብን ነው በማለት ሊጣሏት ሲመጡ ጌታችንም ከዓይናቸው ሰውሯታል። አይሁድም ጠባቂ ቢያቆሙ እመቤታችን ዕለት ዕለት መሄዷን አላቋረጠችም። እመቤታችንም እንዲህ ብላ ስትጸልይ ልጄ ወዳጄ ሆይ ከሥጋዬ ሥጋ ከነፍሴ ነፍስ ነስተ ሰው በመሆን 9 ወር ከ5 ቀን በቻለችህ ማኅፀኔ ካንተ ጋር ሀገር ለሀገር ስለመሰደዴ መተክ ልመናዬን ትሰማኝ ዘንድ እማጸንሃለሁ አለች። በዚህ ጊዜ ንውጽውጽታ ሆነ፣ መቃብራት ተሰነጣጠቀ። ጌታችንም እልፍ አእላፍት መላእክቱ ጋር መጥቶ ሰላም ለኪ ማርያም፣ ምን ላድርግልሽ ትለምኝኛለሽ አላት። እርሷም መታሰቢያዬን ያደረገውን ስለ ስሜ ለተቸገረ የሚራራውን በስሜ ቤተ ክርስቲያን ያነጸውን መባ የሰጠውን ከሃይማኖቱና ከፍቅሬ ጽናት ልጁን በስሜ የጠራውን ሁሉ ማርልኝ፣ ከሞተ ሥጋ ከሞተ ነፍስ አድንልኝ አለችው። ጌታችንም ይህን ሁሉ እንዳደረግኩልሽ በአባቴ በአብ ስም በሕያው መንፈስ ቅዱስ ስም በእኔም ማልኩልሽ ቃል ገባውልሽ ብሏታል። ይህም የካቲት 16 ሁሌ በየዓመቱ ይከበራል።
የምህረት አማላጅ የሆነችው እመቤታችን እናታችን ቅድስት ድንግል ማርያም ለሁላችሁም ያሰባችሁትንና የልባችሁን መሻት ትፈጽምላችሁ፣ በምልጃዋ ከአደጋና ከክፉ ነገር ሁሉ ትጠብቃችሁ። ለዛሬ ከተለያዩ የቤተ ክርስቲያን አባቶች አቀናጅተን ያቀረብንላችሁ ዝግጅት ይህን ይመስላል። ለቻናሉ አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ። ሰላመ ክርስቶስ ሰላመ ድንግል ማርያም ከሁላችሁ ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እምይእዜ ወእስከ ለዓለም ሰአሊ ለነ ቅድስት